ሰላም ሰላም ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተ በእያላችሁበት ሰላም ጫፍሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመለሻለሁ። በዛሬው በጣም ጠቃሚ የሆነ መረጃ አካፍላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እና ይሄን ቪዲዮ እንደተለመደው ላይክ ማድረግ እንጀምራለን። ዋላ ላይክ አልተመቻችሁ ዲስላይክ ማድረግ ስለምትችሉ ይሄን ቪዲዮ ላይክ አድርጋችሁ ጀምሩ ማለት ነው። ለዩቲዩብ ቻናላችን አዲስ ሆናችሁ ደግሞ ቻናላችን ሰብስክራይብ አድርጋችሁ የደወል ምልክቱን በመጫን ጠቃሚ ትምህርቶችን በየጊዜው ማግኘት ትችላላችሁ። ከዚህ በፊት የተለቀቁትን ቪዲዮዎች ገብታችሁ ብትመለከቱ ጠቃሚ ትምህርት ታገኛላችሁ ማለት ነው። እሺ ቀጥታ ወደ መረጃው እንገባ። በዛሬ ቪዲዮ ማሳያችሁ ብዙዎቻችን የቪፒኤንን ጥቅም እናቃለን። ከነዚህ መካከል ፈጣን የሆነ ኢንተርኔት ለመጠቀም ያስችለናል፣ እንዲሁም ደግሞ በፐብሊክ ዋይፋይ በምንጠቀምበት ሰዓት ሴፍቲያችንን ይጠብቅልናል ማለት ነው። የዛ ዋይፋይ ባለቤቶች የኛን መረጃ እንዳይበረብሩ ይጠብቅልናል፣ እንዲሁም ደግሞ አይፒ አድሬሳችንን በመደበቅ ከተለያዩ ነገሮች እኛን ይጠብቀናል ማለት ነው። እና ሙሉ የተብራራ ስለ ቪፒኤን መረጃ ከፈለጋችሁ ዲስክሪፕሽን ቦክስ ላይ አንድ ቪዲዮ አስቀምጥላችኋል፣ የሰራሁት ቪዲዮ አለ፣ እሱን መመልከት ትችላላችሁ። እና ዛሬ እነዚህን ነገሮች ፈጣን ኢንተርኔት ለመጠቀም እና ራሳችንን ሴፍ ለማድረግ የሚጠቅሙ በጣም ጠቃሚ የሆኑ ሶስት አፕሊኬሽኖችን ተጠቅሟቸዋለሁ። ፕሌስቶር ላይ ሀይ ራንክ ከተሰጣችሁ አፕሊኬሽኖች ውስጥ ሶስቱን በጣም ጠቃሚ ነው የሚላቸውን አፕሊኬሽኖች ተጠቅሟቸዋለሁ ማለት ነው። እና ሶስቱም እንደሚመቻችሁ እርግጠኛ ነኝ። እናንተ የምትፈልጉት መርጣችሁ መጠቀም ትችላላችሁ ማለት ነው። እሺ ከሶስተኛው ልጀምርላችሁ። ሶስተኛው አፕሊኬሽን ሁሉም አፕሊኬሽን ባይዘው ፕሌስቶር ላይ በነፃ ማግኘት ትችላላችሁ ማለት ነው። ሶስተኛው አፕሊኬሽን ሴኩር ቪፒኤን ይባላል። ይህ ሴኩር ቪፒኤን በፕሌስቶር ላይ የሚገኝ ከ10 ሚሊዮን በላይ ዳውንሎድ ያለው በጣም ጠቃሚ እና በጣም ቤስት አፕሊኬሽን ነው። እንደምታዩት ሴኩር ቪፒኤን ስልኬ ላይ አለ፣ አፕዴት ይለኛል፣ አፕዴት ተለቋል ማለት ነው። ከ10 ሚሊዮን በላይ ዳውንሎድ አለው፣ 4.7 ሬቲንግ ሰጥቷል። በጣም ገራሚ አፕሊኬሽን ነው። አፑን ካወረዳችሁ በኋላ ትከፍቱታላችሁ። በጣም ሴፍ ነው። ስሙዝ የሆነ ኢንተርኔት እና ፋስት የሆነ ኢንተርኔት ለመጠቀም ያግዘናል ማለት ነው። እንደምታዩት እየከፈተልኝ ነው ማለት ነው። እና በጣም የሚገርመው ነገር ወዲያው ነው፣ ልክ ኮኔክት እንዳደረግን ኮኔክት የሚያደርግልን ወዲያው ልክ ኮኔክት ምጥሎ እንነከን ኮኔክት ያደርግልናል። እንዲሁም ደግሞ የባንዲራ ምልክቷን በመጫን የምንፈልገውን ሰርቨር እዚህ ጋር መርጠን መጠቀም እንችላለን ማለት ነው። በጣም ጠቃሚ አፕሊኬሽን ነው። ሁሌ የምጠቀመው ቪፒኤን ስለሆነ እናንተም እንድትጠቀሙበት ጋብዛችኋለሁ። ሴኩር ቪፒኤንን መጠቀም ትችላላችሁ ማለት ነው። ሁለተኛው አፕሊኬሽን ደግሞ ይሄም ፕሌስቶር ላይ ይገኛል ማለት ነው። ፕሌስቶር ላይ ገብታችሁ የምታወርዱት አፕሊኬሽን ነው፣ በተርኔት ይባላል። ይሄም አፕሊኬሽን ደግሞ ከ50 ሚሊዮን በላይ ዳውንሎድ አለው። በተርኔት ብላችሁ ፕሌስቶር ላይ ሰርች ብታደረጉ ይመጣላችኋል። ከ50 ሚሊዮን በላይ ዳውንሎድ ያለው በጣም ጋራሚ አፕሊኬሽን ነው። 4.3 ሬቲንግ ሰጥቶታል ማለት ነው። ይሄኛውም አፕሊኬሽን እንደ ሌሎቹ ቪፒኤን አክሰስ ያስጠቅመናል እና በጣም ፈጣን ነው። ስሙዝ የሆነ ኢንተርኔትም እንድንጠቀም ያስችለናል ማለት ነው። እና አፑን አውርዳችሁ መጠቀም ትችላላችሁ። በአንድ ክሊክ ብቻ ነው ይህም እንደነዛ ኮኔክት የሚያደርግልን ማለት ነው። እዚች ጋር ስታርት ፍሪ ትራያል ሚል ነው የሚመጣላችሁ ማለት ነው። ኤክስ ሚል አለ፣ ኤክስ የምትሆን ትጫናላችሁ። ከዛ በኋላ ወደ አፕ ውስጥ ይገባልናል ማለት ነው። እንደምታዩ ገብቶናል። ከዛ ኮኔክት የምትሆን ስንጫን ቪፒኤን አክሰስ እንድንሰጠው ይጠይቀናል። እንደተለመደው የቪፒኤን አክሰስ ወይም ደግሞ አፕ ዩዜጅ አክሰስ ለሌሎች አፕሊኬሽኖች እንደምንሰጣቸው ለዚህኛውም ገብተን እንሰጣለን። እዚህ ጋር ኦን እናደርግለታለን ማለት ነው። አሁን እዚህ ጋር ኮኔክት የምትሏን ስንጫን ኮኔክት ያደርግልናል ቪፒኤን አክሰስ ከሰጠነው በኋላ ማለት ነው። በጣም የሚገርም አፕሊኬሽን ነው። ነገር ግን ይሄ ሴሌክት ሎኬሽን የምትሏን ስንጫን የተለያዩ ሎኬሽኖችን ለማግኘት ፕሪሚየር ቨርሽን ይጠይቀናል። እኛ ደግሞ መግዛት አንችልም። ነገር ግን ያው እሱ የሚሰጠንን ፍሪ ሰርቨር በመጠቀም መጠቀም እንችላለን። ይሄም በጣም ገራሚ አፕሊኬሽን ነው። ይሄንም አፕሊኬሽን እንድትጠቀሙ ትጋብዛችኋለሁ። በአንደኛነት ደረጃ ላይ ደግሞ ያስቀመጥኩት ቪፒኤን ቱርቦ ቪፒኤን ይባላል። ይሄን ብዙዎቻችሁ ልታውቁት ትችላላችሁ፣ ቱርቦ ቪፒኤን ማለት ነው። ፕሌይ ስቶር ላይ ከመቶ ሚሊዮን በላይ ዳውንሎድ ያለው እንደምታዩት ከመቶ ሚሊዮን በላይ ዳውንሎድ ያለው ገራሚ አፕሊኬሽን ነው። 4.6 ሬቲንግ ሰጥቶታል። ይህም አፕሊኬሽን በጣም ቀላል ነው፣ ብዙም ሜጋባይት አይደለም ማለት ነው። ይህንም አፕሊኬሽን አውርዳችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ይህን አፕሊኬሽን ብዙዎች ወደውታል፣ 100 ሚሊዮን በላይ ዳውንሎድ አለው። ይህንም አፕሊኬሽን እንደተለመደው ብዙ ሰርቨሮች አሉት እዚህ ላይ ማለት ነው። ቪፒኤን አክሰስ እና የተለያዩ ፕሮፋይሎችን ልንሰጠው እንችላለን። እና እንደምታዩት ኦኬ ጫነዋለሁ፣ የዛን ሰዓት ላይ ኮኔክት ያደርግልኛል። ብዙ ሰርቨሮች አሉት። የካርታ ምልክቷን ነክታችሁ
የምትፈልጉትን ሰርቨር እዚህ ጋር መምረጥ ትችላላችሁ ማለት ነው። አሁን በዩናይትድ ስቴትስ ነው ያለው እና አንተ የምትፈልጉትን ሰርቨር እዚህ ጋር መምረጥ ትችላላችሁ ማለት ነው። የተለያዩ ሰርቨሮች አሉት። በጣም ስሙዝ የሆነ ኢንተርኔት፣ ፋስት የሆነ ኢንተርኔት እንድንጠቀም ያስችለናል ማለት ነው። አይፒያችንንም ይቀይርልናል ማለት ነው። እና በጣም ጠቃሚ የሆኑ ሶስት አፕሊኬሽኖችን የጠቀምኳችሁ ማለት ነው። በእኔ ምርጫ ግን ያው እኔ በብዛት የምጠቀመው ሴኩር ቪፒኤን ነው። ቀላል ስለሆነ ወዲያው ትንሽ ኮኔክሽን ብቻ ካለ ኮኔክት ያደርግልናል። ስለዚህ ሴኩር ቪፒኤን እንድጠቀሙ ትመክራለሁ። ግን ለኮኔክሽን እና ፋስት እንዲሆን ስሙዝ እንዲሆነ ኮኔክሽን የምትፈልጉ ከሆነ ቱርቦ ቪፒኤንን ብትጠቀሙ ጠቃሚ ነው ማለት ነው። በጣም ጠቃሚ መረጃ እንደሰጧችሁ ተስፋ አደርጋለሁ። ቪዲዮውን ላይክ አድርጉት፣ እንዲሁም ደግሞ ያልገባችሁ ነገር ካለ ኮሜንት ስራ አስቀምጡልኝ ማለት ነው። እና አፖችን ሁሉንም ፕሌስቶር ላይ በነፃ ማግኘት ስለምትችሉ ቴሌግራም ላይ ብዙ ባትፈልጉም ችግር የለው ማለት ነው። እና በቀጣይ ጠቃሚ መረጃ ይዤላችሁ እቀርባለሁ። ለዩቲዩብ ቻናላችን አዲስ ሲሆናችሁ ደግሞ ሰብስክራይብ አድርጋችሁ ቪዲዮ ከመጫን በቀጣይ ማቀርባችሁ መረጃዎች ማግኘት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።